የማንነትና ራስን በራስ የማስተዳደር ጥያቄ በሚነሳባቸው በፕሪቶሪያው የሰላም ስምምነትና በፌደራሉ መንግስት አከራካሪ ከሚባሉ ከሰሜን ኢትዮጵያ ጦርነት በኋላ ደግሞ አዲስ በተቋቋሙ የአማራ ክልል አስተዳደር ከተያዙ አካባቢዎች አንዱ የሆነው የራያ አብዛኞቹ ወረዳዎች በትግራይ ክልል ታጣቂዎች መያዙ በአካባቢው ነዋሪዎች ከተነገረበት ካለፈው ሚያዝያ 7 ቀን 2016 ዓ.ም ጀምሮ መሰረታዊ አገልግሎቶች መቋረጣቸውን የአላማጣ ከተማ ከንቲባ አስታውቀዋል። አገልግሎት መስጠት ካቋረጡት ተቋማት አንዱ ያላማጣ ከተማ ሆስፒታል መሆኑን የከተማዋ ከንቲባና የወሎራ የአማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ ዛሬ ሐሙስ ለአሜሪካ ድምጽ ገልጸዋል። በዚህም 8 ጨቅላ ህጻናትና 3 እናቶች ከህክምና አገልግሎት እጦት ጋር በተያዘ ህይወታቸው ማለፉን አስረድተዋል። የትግራይ ክልል ናቸው ሲሉ ከንቲባው የገለጿቸው ታጣቂዎች ካላማጣ ከተማ በቅርብ ርቀት ላይ ቢገኙም ከተማዋ እስካሁን በመከላከያ ኃይል ቁጥጥር ስርናት የሚሉት ከንቲባ ኃይሉ ለሆስፒታሉ አገልግሎት መቋረጥ 3 ምክንያቶችን ዘርዝረዋል። ቶታሊ ሆስፒታሉ እየቆመ ያለበት ዋናው ምክንያት አንደኛ ከህዋት ጋር ተመሳጥረው የሚሰሩ ኃይሎች ስላሉ፣ ሁለተኛው የግል ጥቅማቸውን ለማስፋፋት፣ ሶስተኛው ከስጋት አንጻር ነው። ደሞዝም አስፈላጊው ድጋፍ እየተደረገ ህዝባቸውን በችግር ሰዓት ላይ ጥሎ መሄድ ከሞራል አንጻርም ከሙያም አንጻርም የሚጠበቅ አይደለም። በታጣቂዎቹ ላይ የተሰነዘረውን ወንጀል አስመልክቶ ወደ ትግራይ ክልል ጊዜያዊ አስተዳደር መንግስት ኮሚኒኬሽን ቢሮ ኃላፊ ረዳኢ ሀለፎም በስልክም ሆነ በጽሁፍ መልእክት ምላሽ ለማግኘት ሞክረን ስልካቸው አይመለስም። የደቡብ ትግራይ አስተዳዳሪ ሀፍቱ ኪሮስ ግን ለጽሁፍ መልእክታችን ከ30 ደቂቃ በኋላ እንድንደውልላቸው ምላሽ ሰጥተውን ስንደውል ስልካቸው ከአገልግሎት መስጫ ክልል ውጭ በመሆኑ ልናገኛቸው አልቻልንም። በሌላ በኩል ባለፈው ሚያዝያ 8 2016 ዓ.ም ለመገናኛ ብዙሀን መግለጫ የሰጡት የትግራይ ክልል ጊዜ አስተዳደር ምክትል ርዕሰ መስተዳደር ሌተናል ጄኔራል ታደሰ ወረደ በአማራ ክልል በተዋቀሩት የራያ አላማጣ ታጣቂዎችና በተፈናቀሉ የትግራይ ሚኒሻዎች መካከል የተቀሰቀሰው የአካባቢ ግጭት ተስፋፍቶ አላማጣ ጫፍ መድረሱን መግለጻቸው ይታወሳል። አወዛጋቢ ወይም አጨቃጫቂ እየተባሉ የሚጠሩ አካባቢዎችን በተመለከተም ሌተናል ጄኔራል ታደሰ ሰሞኑን መቀሌ ላይ በሰጡት ጋዜጣዊ መግለጫ አካባቢዎቹ የሚታወቁት የትግራይ ይዞታ ናቸው፣ አከራካሪ አይደሉም ማለታቸውን መዘገባችን ይታወሳል። የሰሜን ኢትዮጵያው ጦርነት በፕሪቶሪያ ሰላም ስምምነት ከተቋጨ በኋላ አካባቢዎቹን እያስተዳደረ ካለው ከአማራ ክልል መንግስት ኮሚኒኬሽን ቢሮ እስካሁን ምንም አይነት አስተያየት አልተሰጠም። ምላሽ ለማግኘትም ተደጋጋሚ ሙከራዎችን አድርገን አልተሳካልንም። ከፌዴራል መንግስቱ ምላሽ ለማግኘት ያደረግነው ሙከራ አልተሳካም። ስማቸውን ከመግለጽ የተቆጠቡ አንድ አላማጣ ከተማ አስተያየት ሰጪም በሆስፒታሉ አገልግሎት መቋረጥ ምክንያት አጋጥሞኛል ያሉትን መጉላላት ተናግረዋል። ልጅ ለማሳከም አላማጣ ከተማ ሆስፒታል ለመገልገል ሄደን ነበር። ጤና አገልግሎት አይሰጥም ሆስፒታሉ በጠቅላላ። አንደኛ መድኃኒት ቤቱን ተዘግቷል። ያለኝ አማራጭ ወደ ግል ሂዶ ለማሳከም ነው። የመንግስት ሆስፒታል ላይ የሚሰሩ ናቸው ግልን እየሰሩ ያሉት። እነሱ ጋር ተሄዶ ለማስመርመር ደግሞ ከ8000 እስከ 20000 ነው የሚጠይቁት። በከተማዋ የሚገኘው የመንግስት ጤና ጣቢያ ከሶስት ቀናት መቋረጥ በኋላ በጠቅላላ ካሉት 63 ሰራተኞች ውስጥ 35 ፈቃደኛ ባለሙያዎችንና ድጋፍ ሰጪ ሰራተኞችን በማሰባሰብ የህክምና አገልግሎቱን እንደጀመረ ታውቋል። ይሁን እንጂ ከህሙማኑ ብዛት፣ ከህክምና ባለሙያዎቹ ቁጥር ማነስና ከጤና ጣቢያው አቅም አንጻር የአገልግሎት አሰጣጡ አዳጋች እየሆነ መምጣቱን ጤና ጣቢያውን በፈቃደኝነት እያስተዳደሩና በህክምና አገልግሎትም እየተሳተፉ መሆናቸውን የነገሩን ዶክተር ሰኢድ መረዋ አስታውቀዋል። ከፍተኛ ቁጥር እንዲጨምር ያደረጉት የውጭ ተመላላሽና የኤችአይቪ የእናቶች ክትትል እንዲሁም ደግሞ የህፃናት ክትባት ነው። ሆስፒታል ዝግ በመሆኑ ምክንያት እነሱን በማስተናገድ ይውላል። ሁለተኛ ገጠር ራያ አላማጣ የቲቢ መድኃኒት የሚሰጥ ጤና ጣቢያ የለም። በአጠቃላይ ሌላም ሆስፒታል አለ ገጠር ራያ አላማጣ መረዋ የሚባል እሱም አገልግሎት አይሰጥም። በዚህ ምክንያት ከአሁን በፊት ዴይሊ ከ120 ያልበለጠ ታካሚ ነበር የሚታየው። በአሁኑ ሰዓት ግን በየቀኑ እስከ 400 የሚደርሱ አገልግሎት እየሰጠ ነው ያለ ነው። ይህን ደግሞ በጣም መጨናነቅ ፈጥሯል። ማዋለድ ብቻ አገልግሎት አንሰጥም። እሱንም ግን ለመፍታት ኮማንድ ፖስት መጥተው አናግረውናል። ዛሬ እነሱ ባለሙያ ከፖለቲካ ነጻ መሆን አለበት፣ ተመልሶ ወደ ስፍራ እንዲገቡ እያገዙን አሉ። እነሱንና ያልተመለሱት ደግሞ ፕሊስ ተመለሱ እያል ኮሚኒኬት እያደረግን ነው። በሌላ በኩል በአላማጣ ከተማ በራያ አላማጣ፣ በራያ ባላ እና በኮረም አካባቢዎች በሚገኙ 123 ትምህርት ቤቶች ውስጥ የሚማሩ
42000 በላይ ተማሪዎች በጸጥታው ችግር ምክንያት ትምርታቸውን ለማቋረጥ እንደተገደዱ ከንቲባ ኃይሉ ተናግረዋል። የትምርት ተቋማት ኦልሞስት አሁን አንድ ወር እየሆነ ነው ከቆመ። በዚህ ምክንያት ለአመታት ከትምርት ገበታ አርቀው የነበሩ ያናት ወጣቶች ለጥሩ ሞራል አነሳስተን ወደ ትምርት ገበታቸው እንዲመለሱ አርገን አሁን ላይ ያሉት 12 ያክል ተማሪዎች ካሁን በፊት ለሁለትና ለሶስት አመታት ትምርታቸውን ያቋረጡ ናቸው። ከባለፈው አመት ጀምሮ ወደ ትምርት ገበታቸው እንዲመለሱና በጥሩ ሁኔታ ላይ ጥሩ ተስፋ የጣልንባቸው ተማሪዎች ነበሩ። ሚያዝያ 7 በተደረገው የመጨረሻ ወረራ ትምርት እንዲቆም ሆኗል ማለት ነው። ዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተናን የሚወስዱ የራያ አካባቢ ተማሪዎች ግን የወልዲያ ዩኒቨርሲቲ ለማስተማር ዛሬ ሐሙስ ተማሪዎችን መቀበል መጀመሩን የዩኒቨርሲቲው አካዳሚክ ፕሮግራሞች ዳይሬክተር ሳሙኤል ንጋቴ ተናግረዋል። የዛ አካባቢ ያሉ መንግስት አካላቶች የሚጠየቁት ስለነበረ በእኛ በኩል ዝግጁ ነን። 952 አካባቢ ናቸው ተማሪዎቹ እዛ አካባቢ ያሉ የሶስት ወረዳ ትምህርት ቤት ተማሪዎች። ስለዚህ እነዚህ ተማሪዎች ዶርም ከማዘጋጀት ጀምሮ መማሪያ ክላስ በማዘጋጀትና በቋሚነት በመደበኛ መርሃ ግብር ወጥቶላቸው ሊያስተምሩ የሚችሉ መምህራኖችን ዝግጁ አድርገን እኛ የጠበቅን ነው። በኢትዮጵያ የአሜሪካ አምባሳደር አርቪንግ ማሲንጋ በኦሮሚያ፣ በአማራ፣ በትግራይ ለሚገኙና ኢትዮጵያን ለሚያስተዳድሩ ሲሉ በትላንት ረቡዕ የፖሊሲ ንግግራቸው ባስተላለፉት መልእክት ወደ ሰላም የሚያሻግረው መንገድ አካታች ውይይት እንጂ ግጭት አይደለም ብለዋል። በኤምባሲው የፌስቡክ ማህበራዊ ትስስር ገጽ በወጣው በዚሁ መልእክታቸው አምባሳደር ማሲንጋ ያልተስተጓጎለ ሰብአዊ ድጋፍ እንዲደርስ ውይይት እንዲደረግና በአገር አቀፍ ደረጃ ጊዜያዊ ተኩስ አቁም እንዲኖር ጠይቀዋል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።